great to be together again. Love you, had a good day program, no? ዜጋ ቢፈናቀል ንብረት ቢረግሳለን ሁላችሁም ለመከላከያችን በመለገስ አስተዋጽኦ ያላችሁ ልትወስዱ ጥሪያችን እናስተላልፋለን። እንግዲህ በአቅማችን ደግሞ አገሩ ሰላም ይሁን ብለን በአቅማችን ለመከላከያ ምናምን እየሰራን በሶ ደሙም እየነገሰን የብሩም ደግሞ እርዳታ እያረገን በዚህ እንኖራለን ብለን ድጋፍ እናረጋለን ብለን ያባትናት ምክንያቴ ለተጎዱት መከላከያ ሰራዊታችን ለአማራው ሚሊሻ ለፋኖ የምችለው የምችለውን ነገር ማድረግ ስለምፈልግ ብቻ ነው።